ሰላም ጤና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ሁለት አይነት የጾም መለዋና የጾም ካፕቹኖ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የጾም መለዋውን ለመስራት የተጠቀምኩት 4 ኩባያ ዱቄት፣ 1 ኩባያ ውሃ፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨውና ዘይት ናቸው። የወይራ ዘይት ነው የተጠቀምኩት። በማቦካበት እቃ ውስጥ 4 ኩባያ ዱቄት አደርጋለሁ። ዱቄቱ ላይ ጨው፣ ስኳር፣ ውሃና ዘይት አስገባና እሽት አድርጌ አቦካለሁ። ሊጡን ላላ አድርጌ አብኩቼ ጨርሻለሁ። ሊጡን ሶስት ቦታ ቆርጬና አስተካክዬ አድቦልብዬ የማብሰያ ትሪ ላይ ነው ማደርገው። ሊጦቹን ከማድረጌ በፊት ዘይት አደርግበታለሁ። ሊጦቹ እንዳይደርቁብን በላስቲክ እንሸፍነዋለን ወይም ንጹህ ፎጣ ወይ ጨርቅ ውሃ ነክረን መሸፈን እንችላለን። ሁለተኛው መለዋ የሰራሁት በተልባ ነው። ታምሱና ተወቅጦ በተዘጋጀ ተልባ ነው የምሰራው። ተመሳሳይ 4 ኩባያ ዱቄት፣ 1 ኩባያ ውሃ፣ 2 የሾርባ ማንኪያ ተልባ፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨውና ዘይት በመጠቀም እሽት አድርጌ አብኩቼ አዘጋጀዋለሁ። ተልባው ታምሱ ተወቅጦ የተዘጋጀ ነው። 2 የሾርባ ማንኪያ ተጠቀማለሁ። ባቦካው በተቃ ላይ 4 ኩባያ ዱቄት አደርጋለሁ። ዱቄቱ ላይ 1 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ተልባ አስገባና አቀላቅላቸዋለሁ። ተልባው ከዱቄቱ ጋር በደንብ እንዲዋሃድልን ውሃ ከማድረጋችን በፊት በደንብ እናቀላቅላቸዋለን። ውሃና ዘይት አድርግና እሽት አድርጌና ላላ አድርጌ አብኩቼ አዘጋጀዋለሁ። ሊጡን አብኩቼ ጨርሻለሁ። 4 ቦታ ከፍዬና አድቦልብዬ አስቀምጣለሁ። ሊጡ እንዳይደርቅብን በላስቲክ ወይም በንጹህ ፎጣ ውሃ ነክረን መሸፈን አለብን። የመጀመሪያው ሊጥ ካቦካው 20 ደቂቃ አልፎታል። የወይራ ዘይት ከብሩሽ ጋር አዘጋጅቻለሁ። ሊጡን ለመለጠጥ እንዲመቸኝ ከስር ዘይት አደርግበታለሁ። ሊጡን በዘይት ወርዳታ እንደምንፈልገው ያህል እየለጠጥን እናስተካክለዋለን። የቀሩትንም በዚህ መልኩ ተመሳሳይ አድርጌ አስተካክያቸው መለሳለሁ።
ሁሉንም ሊጥ በዚህ መልኩ በእጄ ልጥጥ ያደረኩና ከዘይቱም ያደረኩ በዚህ መልኩ አጣጥፌ አዘጋጅቼ ጨርሻለሁ። እየተልባውን ደግሞ አዘጋጀዋለሁ። እየተልባውንም ሊጥ ተመሳሳይ አድርጌ በእጄ እየለጠጥኩና ከወይራ ዘይት ያደረኩ አስተካክለዋለሁ። ከስር ለመለጠጥ ካስቸገረን እንደዚህ ዘይት በመቀባት በቀላሉ እየተንሸራተተ እንዲለጠጥልን ማድረግ እንችላለን። ሁሉንም ሊጦች በዚህ መልኩ እየለጠጥኩና ከወይራው ዘይት ያደረኩ እያጣጠፍኩ አስቀምጫቸዋለሁ። መጀመሪያ ያስተካከልኩት ሊጥ በእጄ ትንሽ ጠፍጠፍ አድርጌ እጋግረዋለሁ። በመጣድ ነው መጋግረው፣ በመጥበሻም ቢሆን ማብሰል ይቻላል። መለዋውን እያገላበጥኩና ዘይት እየቀባው አብስ እየጨርሻለሁ። በጣም ቆንጆ መለዋን ሆኖ ሰርታችሁ ሞክሩት፣ ምርጥ ነው። የጾሙን ካፕቺኖ ሰራለሁ። በመጀመሪያ የጾሙን ወተት አዘጋጃለሁ። በጁስ መፍጫ ውስጥ ግማሽ ኩባያ አጃ ወይም ኦትሚል አደርጋለሁ። አንድ ኩባያ ውሃ፣ አንድ ሻይ ማንኪያ ስኳርና በጣም ትንሽ ለሽታ ቫኒላ ጠብ አደርግበትና ፈጭቼ አዘጋጀዋለሁ። የጾሙን ወተት ፈጭቼ አዘጋጀቻለሁ። ይሄን ይመስላል ወፈር ያለ ነው የሆነው። አቦን ፊት አጠለዋለሁ። ወተቱ ቀጠን እንዲል ከፈለጋችሁ ውሃ አድርጋችሁ ትንሽ ቀጠን ማድረግ ትችላላችሁ። የቡናውን ክሬም አዘጋጃለሁ። በኩባያ ውስጥ አንድ ሾርባ ማንኪያ የሚበጠበጠው ቡና አደርጋለሁ። አንድ ሾርባ ማንኪያ ስኳርና አንድ ሾርባ ማንኪያ የፈላ ውሃ አደርግና አዋህዳቸዋለሁ።
ውፍር ብሎ ወደ ክሬምነት እስኪቀየርልን ድረስ በደንብ ማዋሃድ አለብን። ቡና ውፍር ብሎ ወደ ክሬምነት ተቀይሯል። ያዘጋጀሁትን የአጃ ወተት በብርጭቆ ውስጥ አድርጌዋለሁ። ካዘጋጀሁት የቡና ክሬም በማንኪያ እየቆነጠርኩ ከላይ አድርግበታለሁ። በጣም ቆንጆ የጾም ካፕቺኖ አሰራር ነው። ሰርታችሁ ሞክሩት፣ ምርጥ ነው። የተልባውን መለዋ በልታችሁ አጠጉትም፣ ሞክሩት፣ ልዩ ነው። በጣም ነው የምትወዱት። አሰራሩን ኮድዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።